ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለባል የሚሆን ምርጥ የሰሊጥ አምባሻጋግር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። የአምባሻውን እርሾ ለማዘጋጀት 1 ኩባያ ወይም 250 ሚሊ ሊትር ለብ ያለ ውሃ አዘጋጅቻለሁ። ውሃ ውስጥ 2 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ እርሾ አስገብቼ አማስዬና ስኳሩን አማሙቼ ኩፍ እስኪል ለ10 ደቂቃ የሚሆን ሸፍኝ አስቀምጣለሁ። እርሾ ኩፍ እስኪል ዱቄቱን አዘጋጃለሁ። 4 ኩባያ ዱቄት እየነፋው ወደ ማቦካበት እቃ ውስጥ አደርጋለሁ። እርሾ ኩፍ ብሏል ዱቄት ውስጥ አደርጋለሁ። 1 ኩባያ ወይም 4 የሾርባ ማንኪያ ዘይትና ጨው ጨምሬ በማሽን አቦካለሁ። ሊጡን ሳቦካ ተጨማሪ 1 ኩባያ ውሃ ተጠቅሜያለሁ። የዳቦ ሊጥ በማሽን አብኩቻ አዘጋጅቻለሁ። ኩፍ እስኪል ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። የዳቦ ሊጥ ከአንድ ሰዓት በኋላ ይሄን ይመስላል። ኩፍ ብሏል። በማበስልበት ትሪ ላይ አደርጋለሁ። ትሪው ላይ ከማድረጌ በፊት ዳቦ ከትሪው ጋር እንዳይጣበቅ የማበስልበትን እቃ ዘይት ስፕሬ ነፍቼ ሊጡን አድርጌ ክብ አድርጌ ጠፍጥፌ አዘጋጃለሁ። ክብ ያደረኩት ሊጥ 8 ቦታ ቅርጽ ሰጠዋለሁ። ላምባሻ 2 አይነት ሰሊጥ ነው ያዘጋጀሁት፣ ነጭና ጥቁር። 8 ቦታ የቆራረጥኩት ሊጥ ላይ የመጀመሪያው ላይ ነጭን ሰሊጥ፣ ሁለተኛው ላይ ጥቁሩን ሰሊጥ ነጭ ጥቁር ያደረኩ። በዚህ መልኩ ሰሊጦቹን ሊጡ ላይ አስቀምጫቸዋለሁ። ሰሊጡ ከሊጡ ጋር ተጣብቆ እንዲቆይ ጾም ስለሆነ እንቁላልም ሆነ ወተት አልተጠቀምኩም። እናንተ ለባል የምታዘጋጁት ከሆነ ግን አስኳሉን እንቁላልና አንድ የሻይ ማንኪያ ወተት አድርጋችሁ አንድ ላይ መታችሁ ሰሊጡን ከማድረጋችሁ በፊት እንቁላሉን አድርጋችሁ ሰሊጡን ከላይ ስትነሰንሱበት ሰሊጡም እዛው እንደተጣበቀ ቁጭ ይላል። የዳቦም ከለር በጣምም ያምር ነው የሚሆነው። ኦቨኔን አሙቄ አዘጋጅቻለሁ። ሊጡን አስገባና 350 ፋራናይት አድርጌ ለ30 ደቂቃ አበስለዋለሁ። ዳቦ ከ30 ደቂቃ በኋላ ቆንጆ ሆኖ በስሏል። ለባል የምትሰሩት ከሆነ ከላይ እንቁላልና ወተቱን አንድ ላይ በጥብጣችሁ በምታደርጉበት ሰዓት የዳቦ ከለር እንደዚህ እንደነጣ አይሆንም፣ የሚያምር ከለር ነው የሚሆነው። ዳቦውን ትንሽ አቀዝቅዤ ቆርሰዋለሁ። ዳቦ ሲቆረስም እንደምታዩት ውስጡ ልስልስ ያለ ነው የሆነው። ለባል ሰርታችሁ ሞክሩት፣ ልዩ ነው፣ ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።